መንግስት በትግራይ ክልል ያለ ፍቃድ በተንቀሳቀሱ የተባበሩት መንግስታት ድርጅት ሰራተኞች ላይ መተኮሱን ተናገረ። እሁድ ህዳር 27 ቀን 2013 ዓ.ም ከተፈቀደላቸው የመንቀሳቀሻ ስፍራዎች ውጪ በመሄድ ሶስተኛ ኬላ ሊጥሱ ሲሞክሩ የነበሩ የተወሰኑ የተባበሩት መንግስታት ድርጅት ሰራተኞች ላይ የጸጥታ ኃይሎች መተኮሳቸውንና ሰራተኞቹ መታሰራቸውን የገለጹት የአስቸኳይ ጊዜ አዋጅ ኮማንድ ፖስት ቃል አቀባይ አምባሳደር ሬድዋን ሁሴን ናቸው። በውጭ ጉዳይ ሚኒስቴር አዳራሽ በወቅታዊ ጉዳዮችና በትግራይ ክልል ባለው የሰብአዊ እርዳታ ስርጭት ላይ ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን አቶ ምትኩ ካሳ ጋር በመሆን መግለጫ የሰጡት አምባሳደር ሬድዋን እነዚህ ሰዎች እንዲንቀሳቀሱ ከተፈቀደላቸው ስፍራ ውጪ ለመንቀሳቀስ ባደረጉት ሙከራ ሁለት ኬላዎችን ጥሰው ከሄዱ በኋላ ሶስተኛውን ለመጣስ ሲሞክሩ ተተኩሶባቸው እንደታሰሩና ከቆይታ በኋላ እንደተፈቱም አስታውቀዋል። ይሄ ህግ አልባና ባለቤት አልባ አገር አይደለም። በኢትዮጵያ ያልተገደበ መንቀሳቀሻ የሚባል ነገር በፍጹም የለም ሲሉ አስረድተዋል። ቃል አቀባዩ አክለው መንግስት የሚመራው የሰብአዊ እርዳታ እንዲኖር ከተባበሩት መንግስታት ድርጅት ጋር ስምምነት ላይ የደረሰ ቢሆንም መንግስት ድጋፍ በሚሻ ጊዜ እነዚህ ድጋፍ የሚሰጡ ድርጅቶችን ያሳትፋል ብለዋል። መቼም ቢሆን እኛ በዚህ ስፍራ መግባት የደህንነት ስጋት አለው ካለን የተባበሩት መንግስታት ድርጅትም ሆነ ሌሎች ድጋፍ አድራጊዎች ለዚህ መገዛት ይኖርባቸዋል ሲሉም አክለዋል። ሀገሪቱ መንግስት ያላትና በሰሜኑ ክፍል ብቻ ችግር የገጠማት ሆኖ ሳለ እነዚህ የተባበሩት መንግስታት ድርጅት ሰራተኞች መግባት የማይገባቸው ስፍራ እንዳለ ተነግሯቸው ነበረ። ነገር ግን እነዚህ ሰዎች ጀብዳዊ አሰሳ ለማድረግ ሲሹ ነበረ። ሁለት ኬላዎችን በመጣስ በፍጥነት ሲያሽከረክሩና እንዳይሄዱ ወደ ተነግራቸው ስፍራ ሲገሰግሱ ነበረም ብለዋል። ይቺ ኢትዮጵያ መሆኗን በግልጽ መታወቅ ይኖርባታል። በሺዎች ዓመታት የሚቆጠር የሀገርነት ልምድ ያላት ሀገር ናት። ማንም እንዳሻው መሆን አይችልም። አትሂዱ ከተባሉ አለመሄድ ነው ያለባቸው። የመንግስት ማሳሰቢያን ችላ በማለት በማናለብኝነት መንቀሳቀስ አይችሉም ሲሉ አስረግጠዋል። ስለዚህ የተባበሩት መንግስታት ድርጅት ከኢትዮጵያ ጋር ይተባበራል በሚል ነው እንጂ ውሳኔው የኢትዮጵያ ነው በማለት ለዚህ ስኬት ግን ድጋፍና እርዳታ ያስፈልጋል ብለዋል። ነገር የምንመራውና የምናስተባብረው እኛንም በማለትም አስታውቀዋል። አንዳንዶች እንዳሻቸው መንቀሳቀስ አይችሉም፣ አይፈቀድላቸውም ሲሉ አምባሳደሩ አሳስበዋል። ይህ ክልከላ በዋናነት ከደህንነት ጋር የተገናኘ መሆኑን በመግለጽም በተለያዩ አካባቢዎች አሁንም ድረስ ተበትነው ያሉ የልዩ ኃይልና የሚሊሻ አባላት ተኩስ እየከፈቱ እንደሚገኝም አረጋግጠዋል። ስለዚህም ጋዜጠኞች ሆኑ ሌሎች አካላት በክልሉ ያለገደብ መንቀሳቀስ የሚፈቀድላቸው ሙሉ ለሙሉ ሰላም ሲፈጠርና ደህንነት ሲረጋገጥ ነው ብለዋል። በመታደል ላይ የሚገኙ የህወሃት አመራሮችን መቆጣጠር በሚቻልበት ጉዳይ ላይ ሌተናል ጀነራል አበባው ታደሰ ከግንባሩ የጦር አዛዦች ጋር መከሩ። ሌተናል ጀነራል አበባው ታደሰ ከግንባሩ የጦር አዛዦች ጋር በቀጣይ በወንጀል የሚፈለጉ የህወሃት መሪዎችን የማደንና በቁጥጥር ስር የመዋል ተልኮን በሚመለከት መክረዋል። በትግራይ በተወሰነ አካባቢ ላይ ቀደም ብለው ባዘጋጁት ጉድጓድ የተደበቁ ከሃዲዎችን አድኖ በቁጥጥር ስር ለመዋል በሚያስችል ዝርዝር ሁኔታ ላይ መምከራቸውን የሀገር መከላከያ ሰራዊት በይፋዊ ፌስቡክ ገጹ ላይ ከጥቂት ደቂቃዎች በፊት ይፋ አድርጓል። በፖሊስ ቁጥጥር ስር የዋሉትን የህወሃት አመራሮች በተመለከተ አምባሳደር ሬድዋን ሁሴን ማብራሪያ ሰጡ። ዶክተር አዲስ አለም ባሌማና ወይዘሮ ኬሪያ ኢብራሂም በፖሊስ ቁጥጥር ስር ሆነው ቃላቸውን እየሰጡ እንደሆነ አምባሳደር ሬድዋን ሁሴን ትላንትና ለውጭ ሚዲያዎች ተናግረዋል። በቅርብ ጊዜ ስለነበሩት ሁኔታ ህዝቡ መረጃ እንዲያገኝ እንደሚደረግም ገልጸዋል። አምባሳደር ሬድዋን ሁሴን የሰሜን እዝ የመከላከያ ሰራዊት ላይ ምን እንደተፈጸመ ተጨማሪ መረጃ እናውቃለን ብለን እንገምታለን ብለዋል። በቁጥጥር ስር ስለሚገኙት የህወሃት ከፍተኛ ባለስልጣናት ፖሊስ እንዲሁም አቃቢ ህግ በቅርቡ ማብራሪያ እንደሚሰጥም ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ኬንያ ማርሳቢት ገቡ። ጠቅላይ ሚኒስትር አብይ አህመድ ለሁለት ቀናት ይፋዊ የስራ ጉብኝት ኬንያ በዛሬው ዕለት ገብተዋል። ጠቅላይ ሚኒስትሩ በሞያሌ የጋራ የፍተሻ ጣቢያ ሲደርሱ የኬንያ ፕሬዝዳንት ኡሁሩ ኬንያታ አቀባበል አድርገውላቸዋል። መሪዎቹ የሞምባሳ ናይሮቢ አዲስ አበባ ኮሪደር ግንባታ አካል የሆነው የ500 ኪሎ ሜትር ርዝመት ያለውን የሐዋሳ ሞያሌ መንገድና የሞያሌ የጋራ የፍተሻ ጣቢያ መርቀው ይከፍታሉ ተብሎ ይጠበቃል። በምዕራብ ሐረርጌ ዞን በደረሰ የትራፊክ አደጋ የ8 ሰዎች ህይወት ሲያልፍ የ19 ሰዎች ላይ ከፍተኛ የአካል ጉዳት ደርሷል። አደጋው የተከሰተው ጭሮ ወረዳ ያብዶ ቦቦሳ ቀበሌ በተለምዶ ኮሎሎ ተብሎ በሚጠራው ስፍራ ነው። የምዕራብ ሐረርጌ ፖሊስ ጽፈት ቤት እንዳስታወቀው አደጋው ያጋጠመው ከአዳማ ከተማ ወደ ጭሮ ሲጓዝ የነበረ ቦቴ ከህዝብ ማመላለሻ ተሽከርካሪ ጋር በመጋጨቱም ነው። በዚህም 10 ሰዎች ላይ ቀላል የአካል ጉዳት መድረሱም ታውቋል። በሶማሌ ክልል ባለፉት 3 ወራት በደረሱ የትራፊክ አደጋዎች የዛሬውን ጨምሮ 37 ሰዎች ህይወታቸው ያለፈ ሲሆን 42 ሰዎች ደግሞ ከባድና ቀላል የአካል ጉዳት ሰለባ ሆነዋል። በክልሉ በንብረት ላይ ደግሞ በእነዚህ ወራቶች ብቻ ከ19.7 ሚሊዮን ብር በላይ በትራፊክ አደጋ ምክንያት መውደሙም ተገልጿል።
በዲሞክራቲክ ሪፐብሊክ ኮንጎ ለሁለተኛ ቀን የምክር ቤት አባላት እርስ በርስ መጋጨታቸው ተሰማ። በሀገሪቱ መወሰኛ ምክር ቤት የቃላት ፍጭቱ ቀርቶ በኃይል የታጀበ ግጭት በዲሞክራቲክ ሪፐብሊክ ኮንጎ ባሳለፍነው ሰኞ የጀመረ ቢሆንም በትላንትናው ዕለትም ቀጥሎ ውሏል። በምክር ቤት አባላቱ ግጭት ውስጥ የገቡት ፕሬዚዳንት ፋልክሲ ሼኬዲና የቀድሞ የሀገሪቱ ፕሬዚዳንት ጆሴፍ ካቢላ ደጋፊዎች መካከል ነው። በምክር ቤቱ በነበረው ግጭት 3 ሰዎች መጎዳታቸውም ተሰምቷል። በምክር ቤቱ አቅራቢያ የተፈጠረውን ግርግር ለመበተን ፖሊስ አስለቃሽ ጋዝ ተጠቅሟል። ፕሬዚዳንት ሺኬዴ የካቢላ ረጅም እጅ ከሀገሪቱ ፖለቲካ ላይ ለመቀነስም እቅድ መንደፋቸው የጸቡ መነሻ ሆኗል። ተመራጩ ፕሬዝዳንት ጆ ባይደን በመጀመሪያዎቹ 100 የስራ ቀናት ውስጥ 100 ሚሊዮን አሜሪካውያን የኮሮና ቫይረስ ክትባት መድኃኒትን እንዲከተቡ እንደሚያደርጉ አስታወቁ። ባይደን በእነዚህ 100 ቀናት ውስጥም 100 ሚሊዮን አሜሪካውያን የኮሮና ቫይረስ ክትባት እንዲወስዱ ብቻም ሳይሆን የ100 ቀናት የአፍና አፍንጫ መሸፈኛ መርሃ ግብርንም ያስጀምራሉ። በመላው አሜሪካ በኮሮና ቫይረስ የተጠቁ ሰዎች ቁጥር ከ15 ሚሊዮን በላይ ሲሆን 285,000 ሰዎች ህይወታቸውን አጥተዋል። ባይደን ለአሜሪካ የጤና ዋና ጸሐፊነት ፖታን ጃቪየር ቤሴራ ያጩ ሲሆን የአሜሪካ በሽታ መከላከልና ቁጥጥርን ደግሞ ሮቼል ዋለንሲክን እንደሚሾሙ ይጠበቃል። በመጀመሪያዎቹ 100 የስራ ቀናት ኮቪድ-19 ከአሜሪካ ለማጥፋት ቃል ባልገባላችሁም ከዚህ ውጥንቅጥ እንድንወጣ ግን ማድረግ እንችላለን ሲሉ ተናግረዋል። ተማሪዎች ዳግም ወደ ትምህርት ቤት መመለስም ቀዳሚ ስራዬ ነው ሲሉ ባይደን ተደምጠዋል። የሳውዲ አረቢያ አልጋ ወራሽ ልዑል ቢን ሳልማን የቀድሞ የሀገሪቱ የስለላ ባለሙያን ለመግደል የገዳይ ቡድን ልከዋል መባሉን አስተባበሉ። የአልጋ ወራሽ ልዑል ቢን ሳልማን ጠበቆች እንዳስታወቁት ቢን ሳልማን ለመግደል ማሴራቸውን የሚገልጽ ምንም ማረጋገጫ የለም ብለዋል። ሆኖም የቀድሞ የሳውዲ ሰላይ አሁን በካናዳ ተገን ጠይቆ የሚገኘው ሳድ አልጅብሪል ለመግደል አልጋ ወራሽ ልዑል ማሴራቸውን የሚገልጽ ባለ 106 ገጽ የክስ መዝገብ ተከፍቷል። ሰላዩ ጅብሪ የቀድሞ አልጋ ወራሽ ልዑል መሐመድ ቢን ናይፋን ከስልጣን በማስወገድ ቢን ሳልማን ወደ ስልጣን መምጣታቸውን ይተቻል። የ61 ዓመቱ ጃብሪ ኡክሰል ላይ እንደነበረም ይታወሳል። ዘገባው የአልጃዚራ ነው።